ሰላም እንደምናችሁ። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ሰብስክራይብ ላይክ ማድረግ እንዳትረሱ ማለት ነው። ለመጀመሪያ ጊዜ ይህን ዩቲዩብ ቻናል እያያችሁ ያላችሁ ሰዎች ሰብስክራይብ እንድታደርጉ በአክብሮት ጠይቃችኋለሁ። እዛ መቀጠል የደወል ምልክት አለች፣ እሷን አንዴ ትነካላችሁ። ይህ ማለት ነው የምለቃቸው ቪዲዮዎች ሁሌም ለእናንተ በኖቲፊኬሽን መልክ ይደርሳችኋል ማለት ነው። ይህን የሚጠቅማችሁ ዛሬ ወደ ያዝኩላችሁ ቪዲዮ ሲሄድ ምንድን ነው ብዙ ጊዜ ስልካችን ስፔሳችን እየሞላ ያስቸግረናል። ስለዚህ ለእሱ ነው መፍትሄ ይዤላችሁ የመጣው ማለት ነው። በቀላሉ ፕላይ ስቶር ውስጥ አውርደን የምንጠቀምበት አፕሊኬሽን ነው። በጣም ምርጥ የሆነ አፕሊኬሽን ነው ማስታወቃችሁ ማለት ነው። ፕሮግራማችሁን እንዲሁም ስፔሳችሁ ኢንሳፊሽንት እያለ የሚያስቸግራችሁ ሰዎች በሙሉ ይጠቅማችኋል። ስለዚህ ከመጀመሪያው ጀምሬ ነግራችኋለሁ ማለት ነው። እዚህ ጋር ፕላይ ስቶር ውስጥ ገቡና ምን ብላችሁ ትጽፋላችሁ? ፕላይ ስቶር ውስጥ ገባችሁ፣ ከዛ በመቀጠል ሜጋ ብላችሁ ትጽፋላችሁ ማለት ነው። ሜጋ ብላችሁ ስጽፉ እዚህ ጋር የመጀመሪያው ይመጣል። የጂሜል ምልክት ያለበት ምልክት ነው። ሶስቱን እንነካለን ማለት ነው። ከዛ በመቀጠል ኢንስቴል እናደርገዋለን። በጣም አሪፍ አፕሊኬሽን ነው። ወደ 50 ሜጋባይት ነው በነፃ የሚሰጠን ማለት ነው። እሱን እንጠቀምበታለን ማለት ነው። ለእናንተ ይጠቅማቸዋል ብዬ የያዝኩት አፕሊኬሽን ነው። ስለዚህ በጣም እንደሚጠቅማቸው እንደምትወዱትም እርግጠኛ ነኝ። ስለዚህ እሱን አወርዳችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እንዴት ነው አጠቃቀሙ የሚለውን አንድ በአንድ እያየን እንሄዳለን ማለት ነው። አሁን እየጫነልኝ ነው ማለት ነው። ኦኬ፣ በጣም አሪፍ አፕሊኬሽን ነው። ኦኬ፣ አሁን ኢንስቴል አድርጌ ጨርሻለሁ ማለት ነው። እዚሁ ላይ መክፈት እችላለሁ ማለት ነው። ኦፕን ማለት እችላለሁ። ሶ እዚህ ጋር ኦፕን ስለው ለመጀመሪያ ጊዜ ከሆነ ይህን የምትጠቀሙ ሰዎች ካላችሁ ሎጊን ነው የምትሉት። ለመጀመሪያ ጊዜ ከሆነ ግን ክሬት አካውንት የሚለውን እነካለን ማለት ነው። ክሬት አካውንት የሚለውን እነካለን። ሶ እዚህ ጋር ክሬት አካውንት የሚለውን እነካለን ማለት ነው፣ የመጀመሪያ ጊዜ ስለሆነ። ስለዚህ እዚህ ጋር ፈርስትን የምናስገባለን ማለት ነው። የእናንተን ፈርስትን የምታስገባላችሁ። እሺ እዛ ኢሜይላችሁ ታስገባላችሁ ማለት ነው። ኦኬ፣ ስለዚህ እኔ ጨርሻለሁ ማለት ነው፣ አስገብቻለሁኝ። እዚህ ጋር ስትሮንግ ነው። ለምሳሌ እኔ ፓስወርዴ ስትሮንግ ነው፣ እናንተም ስትሮንግ ቢሆን አሪፍ ነው። እዛ በመቀጠል ታች ኮንፈርም ላይ ያስገባችሁትን ደግማችሁ ታስገቡለታላችሁ ማለት ነው። እዛ መቀጠል አግሪ የምትለዋን ክሊክ ታደርጋላችሁ ማለት ነው። ሁለቶችንም ታደርጉት ችግር የለውም፣ አንደርስታንደር እያለ ማለት ነው። ስለዚህ እንደዚህ አድርግን ከሞላን በኋላ ቼክ እያረኩ ነው፣ ኢሜሌ እንዳልሳት ብዬ ነው። ስለዚህ እንደዚህ አድርግን ከጨረስን በኋላ ክሬት አካውንት ነው የምንለው። ክሬት እያደረገ ነው ማለት ነው። እዛ በመቀጠል እንደዚህ ካደረግን በኋላ ኢሜላችን ሂደን እንከፍታለን። ኢሜላችን ላይ ያለውን ሂደን እንከፍታለን ማለት ነው። ኮንፎርሜሽን ኮድ ይልክልናል። ኦኬ፣ አሁን ጨርሷል ማለት ነው። እዚህ ጋር እንደምታዩት እንደዚህ ያመጣልኛል ማለት ነው። እንደገና ልላክልህ ወይ ነው የሚለኝ። ስለዚህ አሁን ኦልሬዲ ስለላከልኝ እኔ ኢሜሌ ላይ እጄ ከፍታለሁ ማለት ነው። ኢሜሌ ላይ እጄ ቼክ አረጋለሁ ማለት ነው። ስለዚህ ኢሜሌ ላይ ገብቼ እጄ ቼክ አረገዋለሁ ምን እንደላከልኝ። ኦኬ
እዚህ ጋር እንደምታዩት ሜጋ ኢሜይል ቨሪፊኬሽን ይላል። እሷን እነካለው ማለት ነው፣ ቨሪፊኬሽን ለማድረግ ነው። ስለዚህ እዚህ ጋር ቨሪፋይ ማይ ኢሜይል የሚለውን እነካለው። ሲምፕል ነው፣ ፕሮሰሱ ቀላል ነው። ስለዚህ እሷን እነካለው ማለት ነው። ስለዚህ በምን ልክፈትልን የሚለኝ እዚህ ጋር ያስመርጣችኋል። የምትመርጡት ሜጋ በሚለው ነው፣ እሱን ትነካላችሁ ማለት ነው። ኦኬ፣ ስለዚህ ሜጋ የሚለው ነው ሲያስመርጣችሁ የምትመርጡለት። በዚህ መንገድ እንከፍታለን ማለት ነው። አሁን እየከፈተልኝ ነው። ስለዚህ ቅድም ያስገባነውን ፓስዋርድ አሁን እናስገባለን ማለት ነው። ቅድም የከፈትንላትን ፓስዋርዱን በትክክል እናስገባለን። ስለዚህ አሁን አስገብቻለሁ ማለት ነው። ሎጊን እለዋለሁ ቀጥታ። ኢሜይል እንዳይታይ ነው ማለት ፓስዋርዱ። ስለዚህ ቢታይም ችግር የለውም፣ ያው ቨሪፋይ ስለማደርገው በስልኬ። ስለዚህ እንደዚህ አሪ ያለው ማለት ነው። ይሄን ይመስላል፣ ይመጣልናል እንደዚህ 50 ጊጋባይት ፍሪ ሰጥቶናል ማለት ነው። እዚህ ጋር እንደምታዩት ስለዚህ 50 ጊጋባይት ስቶሬጅ ሰጥቶኛል። ይህን ይመስላል ማለት ነው። ይህን ይመስላል። ስለዚህ በዚህ መንገድ ይህንን የሜጋ ክራውድ አካውንት መክፈት እንችላለን ማለት ነው። ስለዚህ ከዛስ እንዴት ነው አሁን ይህንን መጠቀም የሚቻለው የሚለውን ነው። ስለዚህ አሁን ቀጥሎ የምናየው እዚህ ጋ ፕላስ ምልክት አለች እንደምታየው፣ ታች ግርጌ ላይ ያለች ሶስቷን አንዴ እንነካለን ማለት ነው። ፕላስ የምትለዋን ስንነካ እንደዚህ ይመጣልናል። ይህን አለው እንለዋለን። ስለዚህ ከዛ በኋላ ክሬት ኒው ፎልደር እንላለን ማለት ነው። የራሴን ፎልደር ከፍታለው ማለት ነው። ለምሳሌም አይ ፎቶ ልበለው፣ ፎቶ ልበለው። ኦኬ፣ በዚህ መንገድ ክሬት አደርጋለሁ ፎልደር ማለት ነው። ኦኬ፣ እሺ። ሌላ ደግሞ አሁንም ሌላ ክሬት ላደርግና ክሬት ማይ ሪሰርች ልበለው፣ ሪሰርች። እሺ ሌላውንም ልድገም። እሺ ማይ ፋይል ልበለው፣ ፋይል፣ ማይ ፋይል እያልኩት ነው። ኦኬ ስለዚህ ለምሳሌ ማይ ሪሰርች እዚህ ጋር ሪሰርች የሚለውን እናስተካክላት እና ሪኔም ላድርገው። ኦኬ በዚህ መንገድ ጨረስን ማለት ነው። ስለዚህ እንደዚህ አድርገን ስለዚህ ሌላ ሲያንድ ቪዲዮ ልጨምርና ክሬት ማይ ቪዲዮ ልበለው፣ ቪዲዮ። እሺ ስለዚህ ሌላ ቪዲዮ ለማምጣት ነው። አራት ፎልደር መርጫለሁ ማለት ነው። ስለዚህ እንደዚህ ከመጣልኝ በኋላ እዚች ጋር ሶስት ነጥብ አለች።
ስለዚህ ከዚህ ውስጥ ለምሳሌ የፎቶ ለማምጣት ከፈለው፣ ማይ ፋይል ለማምጣት ከፈለው፣ ሪሰርችን ለማምጣት ከፈለው፣ ቪዲዮ ለማምጣት ከፈለው ወደዚህ። ስለዚህ አሁን ለምሳሌ እኔ ቪዲዮ የሚለውን ላሳያችሁ። ማይ ቪዲዮ ክሊክ ላድርግ። ስለዚህ አሁን ኢምፒቲ ነው የሚለው፣ ኢምፒቲ ፎልደር ነው። ሶ እዚ ጋ ሶስት ነጠብጣብ አለች ላይ እንደምታዩት፣ እሷን እነካለን። አፕሎድ የምትለዋን እነካለን ማለት ነው። አፕሎድ የምትለዋን ስንነካ ፍሮም ዲቫይስ ፒክ ፍሮም ፋይል ሲስተም ቴክ ፒክቸር ክሬት ኒው ፎልደር። ሶ እዚህ ጋር ፒክ ፍሮም ፋይል ሲስተም ትሏን እንነካለን። ስለዚህ አፕሎድ እንለዋለን ማለት ነው። ስለዚህ እዚህ ውስጥ ያለኝን ቪዲዮ የት ውስጥ እንዳለ መርጣለሁ ማለት ነው። ቪዲዮ የት ውስጥ ነው ያለ የሚለውን መጀመሪያ ማወቅ አለብኝ ማለት ነው። ለምሳሌ እዚህ ጋር ቪዲዮ አለኝ። ከዚህ ውስጥ ያሉትን ቪዲዮዎች ክሊክ ማድረግ እችላለሁ። ለምሳሌ እስቲ እነዚህን ላድርጋቸው። እነዚህ ናቸው ለምሳሌ ቪዲዮዎችን ለማስቀመጥ አፕሎድ ላለው ክሊክ አድርጉ በኋላ ማለት ነው። አሁን አፕሎድ እያደረገ ነው። እዚጋ እንደምታዩት ላይ ፕሪፔሪንግ ፋይል ማለት ትራንስፈር እያደረገ ነው። ስለዚህ በዚህ መንገድ ያው ብዙ ስለሆነ የመረጥኩት አይታችሁት ከሆነ በጣም ብዙ ሜጋባይት ነው። እሱን ትንሽ ጊዜ ስለሚወስድ ነው። ለዛ ነው ጊዜ ወስዳችሁ እናንተ ቀስላችሁ እንደዚህ ያደርጋችሁ ፋይሉን ትራንስፈር ማድረግ ትችላላችሁ ማለት ነው። አሁን እዚህ ጋር እንደምታዩት ትራንስፈር እያደረገልኝ ነው ማለት ነው። እዚህ ጋር እንደምታዩት ይሄ ላይ እንደምታዩት ትራንስፈር እያደረገ ነው። ያው እንግዲህ ሲስተሙ እንዴት ነው የሚለውን ለማሳየት ያለው በዚህ መንገድ የምትፈልጉትን ፋይላችሁን ለብቻ፣ ፎቶችሁን ለብቻ፣ ቪዲዮውን እንዲሁም ሙዚቃ ካላችሁ ሙዚቃችሁን ለብቻ ማድረግ ትችላላችሁ ማለት ነው። በዚህ መንገድ 50 ሜጋ ባይት ማለት በጣም ብዙ ነው። ስለዚህ ስፔስ የሚያስቸግራችሁ ሰዎች በዚህ መንገድ መጠቀም ትችላላችሁ ማለት ነው። አሁን አፕሎድ እያደረገልኝ ነው ማለት ነው። እኔ የመረጥኩት ቪዲዮ በጣም ብዙና ብዙ ሜጋ ባይት ስለያዘ ነው ትንሽ ደቂቃ ሊወስድ የቻለው። በዚህ መንገድ ትራንስፈር እያደረግን ሜጋባይታችንን መቀነስ እንችላለን ማለት ነው። በጣም አሪፍ ነው። እንደዚህ 50 ሜጋባይት ነፃ ማግኘት ማለት በጣም ብዙ ነው፣ በጣም ማለት ነው። ስለዚህ በዚህ መንገድ የተለያዩ ሙዚቃዎችን፣ ዶክመንቶችን፣ ፎቶዎችን መያዝ እንችላለን ማለት ነው።